አይሻልም ጆሲ? ሰዓቱም ስለረፈደ ብዬ ነው ከዛ ወደ ቀጣይ ፕላናችን እንድንሄድ። አይ ሃብ ታሙች ታኝታችሁ ራስዎ አትኙ ማር ለነገሩ በእናንተ አልፈርድ። ዮሴፍ እንዴ you know what ማንንም ቀስቅሶኝ ነቅቻለሁ። It's my birthday. ሸኘኛል አልኩ እንጂ ግጨኛልኩ። ኦ ግዚያችሁን ጨርሳችሁ ይሄን ጄኔሬሽን ከመጣጣብቡ ወደ ትክክለኛው ቦታ ልሸኛችሁ ብዬ እኮ ነው። ምንም አለ ልቦና ይሽጥ ምንም አለ ልቦና ይሽጥ። ደሙ ባላለሁ አንተን እንኳን አውቃለሁ። Of course ብዙ ጊዜ ነው ስለአንተ የሚያግረኝ ጓደኛዬ ገመናዬ ወንድሜ ጆሲ ብሎ ብዙ ጊዜ አጫፈኛል። ኦኬ እንጆይ ያ ወይዬ ቦስ ዴቨን በረንዳ ላይ እንደምፈልገው ነገረው። እኔም ቦርድ በታዘዝ ይችላል ቦስ። የኔ ግብዣ ነው። ተጠበይ እንዴ? ተጠበይ እንጂ እሱ ማለት የኔ ነኝ አልኩሽ እንዴ? እንደኔው ተጠበይ ጠጪ እንዴ? ምንድን ነው? እንጆይ ቲንክሽ። ሄይ ቤቢ የት ነው ጥለኸኝ የጠፋከው? አለው ኧረ እኔን ነው እኔን ያለችው እንጂ ዴ ኦይ ቆይ ማን አንተ? ማን ነው? ጆሲ ነው። አንዳንዴ ጆሲን ትመስላለህ፣ አንዳንዴ ደግሞ ዴቪን ትመስለኛለህ። እንደፈለግሽ አድርገሽ አስብ። ዴቪዬ ወይዬ ዛሬ የሰርጋችን ድግስ ነው አይደል? አዎ። ኧረ አይደለም። ታዲያ አናስገባም ሰርገኛ ረጅተኛ ተብለቅ በር ተዘግቶ ታግለን የወሰቅን? በር ዘግቶ ታግሎ ወሰደብኝ እንጂ ማን አስገብቶኝ? ነጥቄ ነው የወሰድኩሽ። Ladies and gentlemen, አማላችን ትልቅ ሰርፕራይዝ ስላለ ማሉን ከፈት ከፈት አድርጉልን። ወደዚህ ጆሲን ጋብዛለን። 1 2 3 ጆሲ ወረፋ። We'll be right back.